ሊስተካከሉ የሚገባቸውን ነገሮች ማየት ማረም ይጠይቅ ነበር። የመጀመሪያው ልክ ለውጡ እንደመጣ የኢኮኖሚው የቁልቁለት ጉዞ ምንለው ኤክስፖርት ዲክላይን ያደረገ የመንግስት የበጀት ዴፊሲት በጣም ከፍተኛ ሆኖ ደሞዝ መክፈል የማንችልበት ሁኔታ ደርሰን ለውጭ ከውጭ ተበደርናቸውን እዳዎች መክፈል ባለመቻላችን ሃይ ሪስክ ውስጥ ያለች ሀገር ብትበደር መክፈል የማትችል ሀገር የሚል ፎርማል የተሰጠን ስም ሆኖ በሁሉም መንገድ ሪዘርቭ እየወረደ በመሄዱ የውጭ ምንዛሪ እጥረት በመኖሩ ፍላጎቶች በጣም ሰፊ በመሆናቸው ለአንድ አመት ተኩል ገደማ በብዙ ልመና እና ማስተካከል ኢኮኖሚውን ከቁልቁለት ጉዞ የማቆም ስራ ነበር የተሰራው። ብዙ ሊያግዙን የሚፈልጉ ኃይሎችን በማስተባበር እና በነበረው ስፕሪት ከፍተኛ ሀብት ወደ ሀገር ውስጥ መጥቶ በተወሰነ ደረጃ ያጫና እንዲቃለል ሪስትራክቸር ማድረግ ያለብን እዳዎች ሪስትራክቸር ለማድረግ አንዳንዱም ከዛ ያለፈ ድጋፍ ማድረግ በመቻላቸው እንዲቆም ሆኗል። ከአንድ አመት ተኩል በኋላ በሆም ግሮን ኢኮኖሚክ ሪፎርም አጀንዳችን መቆም ብቻ ሳይሆን የእድገት ትራጀክተሪውን መልሰን መያዝ አስፈላጊ በመሆኑ ቢያንስ እስከ 10 ቢሊዮን ተጨማሪ 10 ቢሊዮን ዶላር ተጨማሪ ካፒታል ወደ ሀገር ውስጥ ማምጣትና የነበረውን አለመረጋጋት ማስተካከል ያስፈልጋል የሚል በጣም ሰፊ ስራ ተሰርቷል። ከሚቀጥለው አመት ጀምሮ የሚሰራው የስራ ላይ የሚውለው የ10 አመት ፍኖተ ካርታችን የብልጽግና ፋውንዴሽን የምንጥልበት ነው። አሁን ኢኮኖሚያችን ከሁለት አመት በፊት በነበረው ሁኔታ ላይ አይደለም። በብዙ መልኩ እዳን ብቻ ብንወስድ 31% ጂዲፒያችን እዳ ነበር፣ አሁን ወደ 25 ዝቅ ማድረግ ተችሏል። በዚህ ምክንያት ተጨማሪ ብድር ኢትዮጵያ በተለይ ኮንሴሽናል ሎን ለማግኘት ሰፊ እድል ያላት ሀገር ናት። ብዙ ለማበደር የሚፈልጉ ግለሰቦችም ቡድኖችም ሀገራትም ጥያቄ ያቀርባሉ። ከሁለት አመት በፊት ማበደር አስቸጋሪ ነው፣ ሪስክ አለው፣ ተመልሶ ገንዘቡ አይመጣም ከሚለው አሁን ደግሞ ለማበደር ፍላጎቶች ይታያሉ፣ በሁሉም ስመጥር ባንኮችም ከሌሎች የፋይናንስ ሶርሶችም። እንግዲህ ከወሰድናቸው ሜጀሮች ውስጥ አንዱ የእናንተን ሴክተር የሚመለከት ነው። የባንክ ሴክተሩን በአንድ በኩል ኢትዮጵያ የምትንከባከበው የምትጠብቀው ሌሎች መጥተው እንዳይወጡት የምታደርግ፣ በሌላ መንገድ ደግሞ እድገቱ ፈጣን እንዳይሆን በተለያየ መመሪያ የታነቀ ነበር። ከዚህ ውስጥ አንዱ 27% ቦንድ መግዛት የሚለው ጉዳይ በመጀመሪያው የቦርድ ቸርማኖች ስብሰባችንም ከዚያ በፊትም በብዙ ጊዜ የሚነሳ ጥያቄ ነበር። በዚህ ሁለት አመት ውስጥ 27% እንዲቆም ተደርጓል። ተጨማሪ ሊኩዊዲቲ የሚያስፈልጋችሁ ጊዜም በተለየ ውሳኔ በተለይ ከኮሮና ጋር ተያይዞ እኛ ጋም ያላችሁ ገንዘብ ቢሆን ቀደም ብሎ እንዲለቀቅ እና የግል ባንኮች የመንግስት የልማት አካል ሆነው ታስበው ታምነው እንቅስቃሴያቸውን ከሚገቱ ጉዳዮች በመቆጠብ እድገታቸውን ለማረጋገጥ የተወሰደ ውሳኔ ነበር። ሶስተኛውና መሰረታዊ ውሳኔው ፊንቴክን በአዋጅ ስናሻሽል አሁንም የሞባይል ባንኪንግ እና የሞባይል የካሽ የፋይናንስ ትራንዛክሽን በሚመለከት ከፍተኛ የውጭ ኢንቨስተርስ ፍላጎት አለ። በዛ ሴክተር ገብቶ በሞባይል ባንኪንግ አብዛኛውን ገንዘብ የባንኪንግ ስራ ለመስራት ማለት ነው። በባንክ የከለከልናቸውን መብቶች በቴክኖሎጂ አማካኝነት የመምጣት ፍላጎት አለ። መንግስት ባንኮቹን ላለፉት 20 ዓመታት ሲያሳድግ ቆይቶ መግደል ስለማይፈልግ አሁንም ብዙ ነገሮች ላይ ሪፎርም እያካሄድን ቢሆንም የፋይናንሻል ሴክተሩን በሚመለከት እናንተ በፍጥነት ብቃት ፈጥራችሁ በጆይንት ቬንቸር ራሳችሁ ማሳደግ እስክትችሉ የውጭ ትላልቅ ባንኮች መጥተው በተሻለ ልምድና ሀብት የአገር ውስጥ ባንኮች እንዳይወጡ ክልከላ ተደርጓል። እነዚህን በለውጡ ለፋይናንሻል ሴክተር ያደረግናቸውን ትላልቅ እርምጃዎችና ውሳኔዎች የፋይናንሻል ሴክተር የሚገነዘበው እና የሚጠቀምበት እንደሆነ መንግስት ያምናል። ይህ ማለት ደግሞ አሁን በብር ለውጥ ላይ ለመጀመሪያ ጊዜ ነው ካቢኔም
የግል ባንክ ሲዮና ቦርድ ቸርማኖችም ጠርተን ምናወያየው የጋራ ጉዳይ ነው ብለን ይሄ ጋራ ጉዳይ በእምነቱ ልክ መዘዝ አለው በምናምነው ልክ ተከትሎ ይመጣ መዘዝ ይኖራል ያ እንደ ተጠበቀ ሆኖ የፋይናንሻል ሴክተሩን በሚመለከት ባደረግናቸው ለውጦች ባለፉት 2 አመታት የፋይናንሻል ሴክተር በሁሉም ኢንዲኬተርስ የተሻለ እድገት እያሳየ መጥቷል ይሄ እንዲጠናከር እንፈልጋለን ከዚህ ውስጥ አንዱ የፋይናንሻል ኢንክሉዥን ነው እሱ ደግሞ እያንዳንዱ ገንዘብ ወደ ባንክ አካውንት የሚገባ ከሆነ እና ብዙ ካፒታል በእጃችሁ ካለ ብዙ ሴቪንግ ካለ እሱን ወደ ኢንቨስትመንት ለመቀየርና ባንኮች ለማሳደግ እድል ይሰጣል ይሄ በቀጣይ ስራ የምንሰራ ይሆናል ሁለተኛው በማክሮ ኢኮኖሚክ ኢምባላንስ ውስጥ ግምት ሰጥተን ስንሰራ የነበረው ፕሮጀክቶችን መጨረስ ነው የግለሰብ ህንጻ የመንግስት ፕሮጀክቶች ትላልቅ ሜጋ ፕሮጀክቶች መንግስት ይዟቸው ከአመት አመት እየተንከባለሉ በየአመቱ ተጨማሪ ገንዘብ የሚበሉ ፕሮጀክቶች አሉ ለምሳሌ መንገድን ብቻ ብንወስድ አንድ ሰፈር ውስጥ ማንኛውም የሥራ ኃላፊ ሲንቀሳቀስ የህዝቡ ጥያቄ መንገድ ይግባልን ያን ጥያቄ መንግስት ተቀብሎ በጀት ሲይዝ ቤት አላነሳም ይሄን ቦታ አለቅም ያን ቦታ አለቅም እየተባለ መጀመሪያ ለአመታት ጊዜ ወስዷል ስራው ከተጀመረ በኋላ ኮንትራክተሩን በየደረጃው ያሉ የክልል አመራሮች እያገዙ ማስጨረስ ሳይሆን እንቅፋት እየሆኑ ስራው እንዲቆይ ያደርጋሉ ይሄ እናንተ ወደምንም ትገነዘቡት ህዝብ በገዛ ፈቃዱ ተጨማሪ በጀቱን በንዝላልነት እያጠፋው እየበላው ነው ማለት ነው በሁለት አመት ማለቅ ያለበት መንገድ አራት አመት ከቆየ ያንን መንገድ ነው ሜንቴን የምናደርገው ያንን ፕሮጀክት ነው እንጂ ተጨማሪ በጀት ይዘን አዲስ መንገድ አንሰራም አዳዲስ በጀት እንዳያገኝ ፕሮጀክት ባለመጨረስ ከፍተኛ የሆነ የሀብት ውድመቶች ኪሳራዎች ነበሩ ይሄ ብቻ ሳይሆን ከኢምፕሎይመንት አንጻር ፕሮጀክቶች በስፋት ስለቆሙ በርከት ያሉ ወጣቶች ስራ ለማስያዝ ችግር ነበር ዘንድሮ ሁላችሁም እንደሰማችሁት ከ3.2 ሚሊዮን ሰው በላይ ስራ ያስያዝ ነው ሁሉም አይነት ፕሮጀክቶች ትምህርት ቤትም ጤናም አባይም ህዳሴም የሱካርም ኢንዱስትሪያል ፓርክም ሁሉም ፕሮጀክቶች በተሰጣቸው የጊዜ ሰሌዳ ውስጥ ህንጻዎችን ጨምሮ እንዲያልቁ በመደረጉ ነው በጣም በርካታ ሰዎች ስራ እንዲያገኙ ተደርጓል እንግዲህ ኢትዮጵያ ውስጥ የኢምፕሎይመንት ዜና ትልቅ ዜና አይደለም ትልቅ ዜና ስላልሆነ ብዙም ሰው ኢምፕረስድ አይሆንም እንጂ አምና ከነበረው ኦልሞስት ደብል የሆነ ኢምፕሎይመንት እድገት ሲመጣ እንዴት ዘንድሮ እናስቀጥላለን ነው መጨነቅ የነበረብን እንጂ እንደው በለሆሳስ መታለፍ ያለበት ጉዳይ አይደለም ከዚህ ጋር ተያይዞ በቀላል ሁሉም ሰው እንደሚገነዘበው ከሁለት አመት በፊት ሲሚንቶ ኤክስፖርት እናደርጋለን አሁን ሲሚንቶ ለኛ አልበቃንም ሲሚንቶ ለምን አልበቃንም ምርቱ ቀንሶ ነው ወይ ያላችሁ እንደሆነ ቀንሶ አይደለም ፕሮጀክቶች በየቦታው እንቅስቃሴ አለ የሰዎች የምታቁት ችግር ተጠበቀ ሆኖ ብረት ከፍተኛ ፍላጎት ጨምሯል ነዳጅ ዋጋውን ቢቀንስ ፍጆታችን በከፍተኛ ደረጃ አድጓል እነዚህ ኢኮኖሚው እየተንቀሳቀሰ መሆኑን ኢኮኖሚስት ያልሆኑ ሰዎች በቀላሉ እድገትና እንቅስቃሴ እንዳለ እንዲገነዘቡ የሚያስችል ነው ከፕሮጀክት አንጻር ይሄን ተጠበቀ ሆኖ ፕሮጀክቶችን ገዳይ ከሆነ ጉዳይ ደግሞ አንዱ ኮራፕሽን ነው ሌብነት የመንግስት ሌቦች ስራ እንዲደናቀፍ እንዳይሰራ የማድረግ አቅማቸው ደግሞ ያ ችግር ነው እንግዲህ በባለፈው በወጣው 200 ሺህ ብር በላይ ከባንክ አታውጡ የሚለው ጉዳይ በከፍተኛ ደረጃ ጥቃት ካደረሰባቸው አካላት አንዱ የመንግስት ሌቦች ናቸው በፌስታልና በኩንታል ብር የሚቀያየሩ ሰዎች ከ200 ሺህ ብር በላይ ብር መቀያየር እንዳይችሉ ጫና ፈጥሮባቸዋል ባንኮች ኮራፕሽን እንዲቀንስ መንግስት የሚያወጣቸው መመሪያዎች መቀበልና ማስተግበር ብቻ ሳይሆን ሌብነት ካልቀነሰ በስተቀር ምታስቡትን እድገት እናመጣ እንችላለን because ሌቦች ኢንቨስት ያደርጉ ወረቀት ያከማቻሉ በኩንታል ታሽጎ የተቀመጠ ወረቀት ለሀገርም ለሰውየውም አይጠቅምም ያ ገንዘብ ባንክ ሆኖ ለተለያየ እንቅስቃሴ ለኢንቨስትመንት እንዲውል ማድረግ መቻል ከቻልን ብቻ ነው እድገት የሚመጣው ይሄን ከማድረግ አንጻር በኮራፕሽኑ የወሰድናቸው ለውጦች የራሳቸው የሆነ ፖዚቲቭ እንድምታ አላቸው ከዚህ በተጨማሪ የመንግስት ኩባንያዎች ናቸው ትልቅ ለውጥ ያደረግንበት የፋይናንሻል ሴክተር ብቻ የሚገነዘበው ሌላው ሰው በቀላሉ የሚያየው
የኢትዮጵያ መብራት ኃይል፣ የኢትዮጵያ ስኳር ኮርፖሬሽን፣ የኢትዮጵያ ምናምን የሚባሉ ተቋማት የኢትዮጵያን ስም የያዙ የመንግስትን ስም የያዙ ኩባንያዎች እነ ሜቴክ፣ እነዚህ ኩባንያዎች አየር መንገድና ቴሌን ሳይጨምር ከ600 ቢሊየን ብር በላይ ሪስትራክቸር ተደርጓል። በዚህ ዓመት 600 ቢሊየን ብር እዳ አለባቸው። ከኢትዮጵያ ከዚህ ዓመት በጀት ዓመት ከ100 ቢሊየን ብር በላይ እዳ አለባቸው። ይሄ እዳ መብራት ኃይል ለምሳሌ 99% እዳ ነው ስንል ኮመርሻል ባንክ የሚባለው ስሙ እንጂ ባንኩ የለም ማለት ነው። በተለየ ቋንቋ ሲነገር ከዚህ የሰበሰበውን ገንዘብ ካለምንም ቅድመ ሁኔታ ለመንግስት ኩባንያዎች ሰጥቷል። መክፈልም አይችሉም። ቢሸጣቸውም ገንዘቡን አያገኝም። ያስቀመጡ ሰዎች መጥተው ብራችን አምጣ ካሉት ባንኩ የለም። በአንድ በኩል ፕሮቴክት እናደርጋለን፣ በሌላ በኩል ባንኮች እንገላለን። በምናወጣቸው ህጎች ገንዘብ ሪዳይሬክት ለማድረግ የምንወስዳቸው ሜጀርስ ባንኮች በነፃ ገበያ ውስጥ ተወዳድረው እንዳያድጉ ክልከላ የሚያደርግ ነው። የዘንድሮ 600 ቢሊየን ብር የመንግስት ኩባንያዎች የነበረባቸውን እዳ ሪስትራክቸር ማድረግ ፕራይመርሊ ሴቭ ያደረገው ባንኮችን ነው። በገፍ ለነዚህ ኩባንያዎች የሚያበድሩ ባንኮች ነፃ ወጥተዋል። አሁን የኢትዮጵያ ንግድ ባንክ ነፃ ወጥቷል። እዳው መንግስት ስለወሰደው ሪስትራክቸር ስለተደረገ ኩባንያዎቹ መክፈል ባይችሉ መንግስት ያንን እዳ የሚሸከምበትና ባንኩ የሚድንበት ሁኔታ ፈጥሯል። ይህ ትልቅ የምስራች ነው ለእናንተ፣ ለአጠቃላይ ለሀገር ኢኮኖሚም ትንሽ ብንቆይ ብዙ ነገራችን ነው ይዞ የሚሄደው። ባለቤት አልባ ነው። አብዛኛው የሰረቀው ሰው ያሸሸው ሰው የለም። ሰው ይቀያየራል። የተቋሙ ስም ብቻ ነው ያለው። ይህንን በፍጥነት ማስተካከል በመቻላችን የፋይናንስ ሴክተሩንም ኩባንያዎቹንም ለመሸጥም አዳዲስ ስራ ሰው ለማስቻልም እንዲበደሩ ለማድረግም የተሻለ እድል የሚሰጥ ነው። ይሄም አንዱ ሜጀር ለውጥ የተወሰደበት ኤሪያ ነው። ከዚህ ውጪ ገቢ ላይ ነው። ገቢ ላይ ሁላችሁም እንደምታውቁት ኮሮናም እያለ በተለይ ክልሎች ላይ አብዛኛዎቹ ከፍተኛ ገቢ የሚያስገቡ ክልሎች ከ100% በላይ አስገብተዋል። በዚህ ዓመት ኮሮናም እያለ በእኛም ቢሆን የተወሰነ የኮሮና ጥቃት ቢኖርም ከገቢ አንጻር በተለይ የመጀመሪያዎቹ 8 ወራት ከ100% በላይ የተገኘበትና ያ ገቢ ነው የበጀት ዴፊሲቱን እንድናስተካከል የሚያስችል። ገቢ ከሌለ ምንም ያህል የፋይናንስ ማኔጅመንታችን ቢቀየርም ገንዘብ ከሌለ ለውጥ ስለማያመጣ። ሌላው ከገቢና ወጪ ንግድ ሚዛን አንጻር የተሰራው ስራ ነው። ላለፉት 5-6 ዓመታት ሁላችሁም እንደምታውቁት የኢትዮጵያ ኤክስፖርት በየዓመቱ እያሽቆለቆለ እየወደቀ ነው የመጣው። ዘንድሮ ኮሮናም እያለ 14% ነው እድገት ያመጣ ነው። 14% እድገት አመጣ ማለት በዛው ልክ ሻል ያለ ለኢትዮጵያ የማይመጥን ግን ሻል ያለ የውጭ ምንዛሪ አስገብተናል። የውጭ ምንዛሪ ስናስገባ በገቢ ንግዳችንም የተወሰነ ደረጃ ቅናሽ የተደረገባቸው ኤሪያስ አሉ እና በምንፈልገው ልክም ባይሆን በገቢና ወጪ ንግድ መካከል ያለው የሚዛን መዛባት በተወሰነ ደረጃ ጠበብ እያለ እንዲሄድ እድል ፈጥሯል። ከዚህ ውስጥ አንዱ ክሪቲካል ስራ አምና የጀመርነው ግን ዘንድሮ መቀጠልና መጠናቀቅ ያለበት ኢምፖርት ሰብስቲዩሽን ነው። ለስንዴ ኢትዮጵያ ኒርሊ $1 ቢሊዮን ታወጣለች ለማስገባት። ዘንድሮ 350 ሺህ ሄክታር ስንዴን በማልማት ኢምፖርት ማቆም አለብን የሚል ስራ አምና የጀመርነው እና ዘንድሮ የሚጠናቀቅ ስራ አለ። የግብርና ሚኒስቴር ከክልል መንግስታት ጋር በመተባበር ይህንን ስራ ሰክሰስፉሊ ከሰራው በስንዴ ምክንያት የምናወጣው ዶላር ከቀነሰ ለሌላ ነገር እናውለዋለን ማለት ነው። ሁለተኛው ዘይት ነው። የግል ዘይት ኩባንያዎች በሚቀጥሉት 2-3 ወራት ምርት ብዙዎቹ ይጀምራሉ። በዛም ከውጭ የምናስገባውን የዘይት መጠን በአገር ውስጥ እንድናመርት ከጤናም ከገንዘብም አንጻር ትልቅ ትርጉም ይኖረዋል። በሌሎች ሴክተሮችም ኤክስፖርት እያደገ ኢምፖርት ሰብስቲት ማድረግ በምንችልባቸው ኤሪያስ ደግሞ እያደረግን ከሄድን ለውጭ ምንዛሪ ያለን ፍላጎት አሁን ባለው መጨናነቅ ልክ አይሆንም። ያ እየተስተካከለ ሲሄድ ባንኮች ከውጭ ምንዛሪ ጋር ተያይዞ የመግዛትና የመሸጥ ልምምዳችሁን እንቀይረዋለን ማለት ነው። አሁን እንዳለው አትሸጥም አትገዛም ሳይሆን ለቀቅ ለማድረግ እድል ይሰጣል። አሁን ውስን ሀብት ስለሆነ ያን ሀብት ለመቆጣጠር በሚደረግ ሩጫ ባንኮች እንዳሻቸው ገዝተው ለመሸጥ እድል አላገኙ። ያን ለማስተካከል የምንችለው
ቅድም ያልኩትን መሰረታዊ ስራ ይሰራን ስንል እንግዲህ ትልቁ በሰራነው በሶስት አመት ገደማ በሚሆን በሪፎርም ስራ ውስጥ እስራን ውስጥ ቻሌንጂንግ እና መፍታት ያልቻልነው አንደኛው ውጭ ምንዛሬ ነው። ሁለተኛው ኢንፍሌሽን። የውጭ ምንዛሬ ፍላጎታችን እያደገ ነው ያለው። በዛ ልክ የውጭ ምንዛሬ ልናመጣ አልቻልንም። በሌላ መንገድ ደግሞ ምርት በበቂ ስለማናመርት ሰው እየተወራከተ ስለሄደ ለምግብ ፍጆታ የሚውሉ ሸቀጦች ዋጋቸው እየናረ መጥቷል። ሰዎች ይቸገራሉ። እነዚህ ሁለት ጉዳዮች በጣም አስቸጋሪ እና በቀላሉ ልንፈታ ያልቻልናቸው ቻሌንጆች ናቸው። እነዚህን እየፈታ ያለንበት መንገድ ቅድም እንዳነሳሁት ከኢንፍሌሽን አንጻር አንደኛው የሀገር ውስጥ በተለይ ለምግብ ፍጆታ የሚውሉ ምርቶች በስፋት ማምረትና ኤግዛምፕል ስንዴ ስናመርት ዋጋው ሲቀንስ ፋብሪካዎች እየተከልን ነው። ተጨማሪ ፋብሪካዎች የዳቦ ፋብሪካ እየተከልን ነው። ዳቦን ከአምስት ብር አንድ ብር ወይ 50 ሳንቲም ብናስገባ ተራው ዜጋ ዳቦ ለመብላት አሁን ያለበትን ስቃይ ይቀንሳል። ከዳቦ በኋላ በርግጠኝነት ወተት ማለት ባይቀርም ጁስ ማለት ባይቀርም አሁንም ተክላቸው ፓፓያዎች አቮካዶዎች ይደርሱልና ደግሞ ፍራፍሬ ማቅረብ ጁስ ማቅረብ እንችላለን። ይሄ ኢንፍሌሽኑን በተወሰነ ደረጃ ያረጋጋዋል አቅርቦት ስለሆነ ችግሩ። ሁለተኛው ግን የተከማቸው ወረቀት ነው። የኢትዮጵያን የብር ኖት ታሪክ የባንክ ሴክተር ወደ ኋላ መለስ ብላችሁ ስታዩ የአንድ አገር የብር ኖት ታሪክ አይመስልም። በደርግ ጊዜ ተቀየረ የተባለው የብር ኖት አጠቃላይ ወጪው 18 ሚሊዮን ብር ነው። በ18 ሚሊዮን ብር ነው ደርግ ብር የቀየረው። እኛ ዛሬ በ37 ቢሊዮን ብር ለውጭ ኩባንያ ብቻ የከፈልነው ነው። ሌላ በጣም ብዙ ሎካል ወጪዎች አሉት። ይሄው ነበት ምክንያት ኢህአደግ ከቀየረው አጠቃላይ ብር ኖት እኛውን የቀየርነው የአስር ብር ኖት በእጅጉ ይበልጣል። በቁጥር በኢህአደግ ዘመን የነበረው አጠቃላይ የመቶውም የአምሳውም ተደምሮ የአሁኑን የአስር ብር ኖት አያክልም። ቁጥሩ በጣም በከፍተኛ ደረጃ ብር ይታተም ነበር ማለት ነው። የታተመው ብር ደግሞ ባንኮች ውስጥ ሳይሆን በየሰው ኪስ በየሰው ጓዳ ነው ያለው። ይሄ ኢንፍሌሽን ላይ አላግባብ የተረጨ ሀብት አንዱ ኮር ፕሮብለም ለኢንፍሌሽን እሱ ነው። ማኪያቶ በአምስት ብር ጠጥቶ አስር ብር ቲፕ ትቶ የሚሄድ ሰውና ማኪያቶ ሳይሆን ዳቦና ሻይ ለመብላት አምስት ብር የሌለው ሰው ያለበት ሀገር ሲሆን እነዛ ማኪያቶ አቅራቢዎች ለአምስት ብር ማኪያቶ አስር ብር ቲፕ የሚሰጡ ሰዎች እየበዙ ሲሄዱ 15 ብር ያስገቡታል። ካለምንም ችግር የእነሱ አሰስመንት አንዱ የሰው ቁጥርና የመክፈል አቅም ስለሆነ ይህን እያመጣ ያለው አላግባብ የታተመ ገንዘብ ቁጥርና በየሰው የተበተነው ሀብት ያው ያገኘንበት መንገድ የራሱ ችግር ስላለበት የኢንፍሌሽን ቁጥጥርን በከፍተኛ ደረጃ ቻሌንጂንግ አድርጎት ቆይቷል ላለፉት ሁለት ዓመታት። ይህንን የምንፈታበት ምርት ከማምረት በተጨማሪ የኖት ለውጡ ይህንን ለመቀየር በከፍተኛ ደረጃ እድል ይሰጣል የሚል እምነት እና ሀሳብ ያለ። ከዚህ ውጭ በቅርቡ ናሽናል ባንክ ያወጣው ህግ ከ200 ሺህ ብር በላይ ሊወጣ አንድ ሰው ሊያወጣ አይችልም ከባንክ። ያው ይገባችኋል ፐርፐዙ ሌብነት ለመቀነስና ቅድም ያልኳቸውን የኢኮኖሚክስ ብራት ለመከላከል ስለሚያግዝ ነው። ሁለተኛው ከ1.5 ሚሊዮን ብር በላይ የያዘ ሰው ህገ ወጥ ነው የሚል፣ በአሁኑ ዝውውርም ከ1.5 ሚሊዮን ብር በላይ የያዘ ሰው አውቶማቲካሊ ቮይድ ነው፣ ይወረሳል ገንዘቡ ይወረሳል። መከላከያ ከወረሰው መከላከያ ለማጠናከር እንጠቀምበታለን። ለእኛ ስጡን መከላከያዎች ውረሱትና እናንተ አቅማችሁ አጠናክሩበት ገንዘቡ። እኛ የምንፈልገው ህገ ወጥ ገንዘብ ይጠፋ ብቻ። ስለዚህ የተወረሰው ፖሊስም ከወረሰ መከላከያም ከወረሰ የሴኩሪቲ ተቋማት የሚጠናከሩበት ይሆናል። ከባንኮች አንጻር ሁለት አይነት አሰስመንት ነው ያለን። አሁንም ህገ ወጥነትን የሚያስፋፉ ባንኮች አሉ፣ ፎርጅድ የሚሰበስቡ ባንኮች አሉ። አሁንም የኢትዮጵያ ባንኮች ሆነው እነዚህ ባንኮች ከደህንነት ተቋማት ጋር ግልጽ እቅድ ነው ያወጣ ነው። በእያንዳንዱ ብራንች የሚታይም የማይታይም የሴኩሪቲ ተቋማት አሉን። ቨርቹዋሊም ፎሎ እናደርጋለን፣ ፊዚካሊም ፎሎ እናደርጋለን። አንድ ባንክ የኢትዮጵያን 50 ብር በዘር በሃይማኖት በሰፈር ሊያጭበረብር ከሞከረ ዘ ኔክስት ሞርኒንግ ባንክ አይደለም። ይሄን እንድታቁት ከፍተኛ የሆነ
የተወናበደ ሀብት ነው ያለው ጠንከር ያለ እርምጃ እንወስዳለን። ጥንቃቄ የተሞላበት ስራ እንድሰሩ እንፈልጋለን። አንዲት ብር ፎርጅድ ለምሳሌ ፎርጅድ ናሽናል ባንክ እናንተ ሲቀበል በማሽን ብቻ ሳይሆን በሰውም ቼክ ያደርጋል። ሳምፕል ብቻ ሳይሆን እያንዳንዷን ብር ቼክ ያደርጋል። ከየትኛውም ባንክ አልፎ የመጣ ፎርጅድ ካለ ስለዛሽ ገንዘብ አለ ምን እናጋገረው ከዛ ያሻገር ይሆናል ንግግሩ ማለት ነው። እያንዳንዱ ባንክ እንደ ትራንዚሽን ወስዶት እንዳይንቀሳቀስ ኮዲው በጥንቃቄ እንታስቡ ተሐስባችሁ ፈልጋለሁ። ጠንከር ያለ እርምጃ በመውሰድ ስለምናስተካክል ባንኮች ማጭበርበር ቢባል ነገር አይሰራም። ምታጭበርብሩ ከሆነ ለማጭበርበር የውጭ ባንኮች ይምጡና አይስሩት። ማገድ አያስፈልገንም። ፊንቴክ ምናምን ለመጨነቅ አያስፈልገንም። ሞባይል ባንክ ይፈጠር። እናንተን ፕሮቴክት ማድረግ ያስፈልገው የሀገር ኢኮኖሚ እንዳይጎዳ ባለቤት ሆነክ ታግዛላችሁ የሚል እምነት ስላለን ያን ማድረግ ካልቻላችሁ የባለቤትነት ስሜት ከሌለ ኬንያ ገባ ደቡብ አፍሪካ ለውጥ የለው። ያን በፖሊሲ አንከላከልም ማለት ነው። ፎርጅድ ገንዘብ፣ ህገወጥ ገንዘቦች የጸጥታ ተቋማት ባወጣችሁ ትቅድ መሰረት በጣም ጠንከር ያለ እርምጃ እየወሰድን ኢኮኖሚውን እናረጋጋበት መንገድ እንከተላለን። ከባንኮች የምንፈልገው አሁን በወጣው መመሪያ መሰረት በውይይት እናስተካክለው ካለን እንደተጠበቀ ሆኖ በዚያ መመሪያ መሰረት ብቻ መፈጸም ነው ትራንዛክሽኑ። ከዛ ውጭ ያለ ማንኛውም ፈጠራ የታከለበት ሌብነት እንደርስበታለን። ስንደርስበት ጠንከር ያለ እርምጃ እንወስዳለን። ይሄ እንዳለ ሆኖ የሞደርን ግብይት ስርዓት በሀገራችን እንዲፈጠር ገንዘብ በእጅ መያዝ እየቀነሰ እንዲሄድ አቶ አቤ ሪኮመንድ እንዳደረገው ምናልባት ብሩን ዝቅ አድርጎ ሁሉም ሰው በባንክ ገንዘቡን ቢያስቀምጥ ጥሩ ነው። አንደኛ ኮሮና የመጣባቸው ሀገራት ቻይናን ጨምሮ በኮሮና ምክንያት ብቻ ብር ቀይረዋል። እንደኛ በጣም የብር ቀይር የሚያደርጉ ሀገራት በቀላሉ ለበሽታ ይጋለጣሉ። ሁለተኛ የሞባይል ባንኪንግ ቴሌ እየጀመረ ነው። ትናንሽ ትራንዛክሽንስ በሞባይል ማካሄድ ይቻላል። ከዛ ከፍ ያለውን ባንኮች በቼክ እና ከአካውንት አካውንት ባለ ትራንስፈር፣ ዝቅ ያለ ካሽ ደግሞ ሲሆን በተወሰነ መንገድ ስለሚያስተናግዱ ሰዎች በተቻለ መጠን ገንዘባቸውን በእጅ ከመንካት ወጥተው ባንክ ማስቀመጥ ለምናስበውም ኦቶሜትድ የሆነ የሞደርን ግብይት እድል ይሰጣል። በሌላ መንገድ ደግሞ ከበሽታም ይታደጋል። ይሄ እንዲሆን ቴሌ ሞባይል ባንኪንጉ ማፋጠን፣ እናንተም በቀለጠፈ መንገድ በኤሌክትሮኒክስ የሚዘዋወሩ ገንዘቦችን ፈጠራ በማከል መስራት እንድትችሉ እና ፋይናንሻል ኢንክሉዥንን ማረጋገጥ የሚያስችል እርምጃ እንዲሆን ሰፊ የሪፎርም ለውጦች በእናንተም ውስጥ ይጠበቃል። ከሴኩሪቲ ተቋማት አንጻር አንደኛ አሁን አቤ እንዳነሳው ብላክ ማርኬት ያው ቅድ ወጥቷል፣ ዝግጅት ተደርጓል። ብላክ ማርኬት በአሁኑ ብዙ አይጠቅምም። ብላክ ማርኬት ገንዘብ ወስዶ ነው ዶላር የሚሰጠው። ያ ያከማቸው ብር ወረቀት ከሆነ ዊ ዶንት ማይንድ ዶላሩ ቢሄድ፣ ግን ያከማቸውን ብር የሚያስገባበት ባንክ ካለ ነው ችግር ያለ። ለምሳሌ 1 ሚሊዮን ዶላር በ30 ሚሊዮን ብር ቀይሮ ያ 30 ሚሊዮን ብር ወረቀት ከሆነ ጉዳቱ ግማሽ ነው። ጉዳቱን የሚያጠነክረው 30 ሚሊዮን ብር ባንኮች ተቀብለው በአዲሱ የብር ልውውጥ ውስጥ እድል ካገኘ ብቻ ነው። እና ሎ ኢንፎርስመንት ኤጀንሲስ አንደኛ ብላክ ማርኬት፣ ሁለተኛ አየር መንገድ ከዛሬ ጀምሮ በአስቀመጥነው አቅጣጫ መሰረት እያንዳንዷ ሻንጣ ማስወጣት ማስገባት በማይችል በአየር መንገድ ጥብቅ ሴኩሪቲ ይደረጋል። በቦርደር አካባቢዎች ላይ በተለይ ከጅቡቲ፣ ሶማሌ፣ ሱዳን ከፍተኛ ገንዘብ እንዳለ ይታወቃል። በነዳጅ ቦቴ የሚሆን በምግብ መንገድ በተለያየ መንገድ ገንዘቡ እንዳይገባ ሎ ኢንፎርስመንት ኤጀንሲስ በወጣው እቅድ መሰረት ከመነሻው ጀምሮ ሰፊ ጥበቃ ያደርጋሉ። ከወረሱ ይወስዱታል። አንፈልገውም እኛ ገንዘቡን። ወርሰው ሎ ኢንፎርስመንት ኤጀንሲስ ይጠናከሩበታል። ገንዘቡ ለመንግስት ገቢ ነው ብሎ መዘናጋት አያስፈልግም። በዚህ ጉዳይም የሚተኛ ወታደር ፖሊስ ካለ በሀገር ሉዓላዊነት ላይ መደራደር መሆኑን ማሰብና የሚያስጠይቅ መሆኑን ከግምት ማስገባት። ድንገተኛ ፍተሻዎች ይካሄዳሉ። በተለያየ በሚጠረጠራቸው ቦታዎች በግለሰብ ቤት የሚሆን ንግድ ቦታ ድንገተኛ ፍተሻዎች ይካሄዳሉ። መስተካከል ስላለበት ኢኮኖሚው ወጣ ወጣ ያሉ ሜጀሮች እንወስዳለን።
በድንገተኛ ፍተሻዎች ሎ ኢንፎርስመንት ኤጀንሲስ ግልጽ እቅድ አላቸው። በዚያ መንገድ የብር ኖት ቅየራ ብቻ ሳይሆን በቀጣይ የኢትዮጵያን ኢኮኖሚ በሚያረጋጋ መንገድ መፈጸም በጣም አስፈላጊ ይሆናል። ይህ እንዲሆን ምናልባት አብያነሳውን በተወሰነ ደረጃ እኛም ጋር ከራካሪ ጉዳይ ስለሆነ የኔ ፍራቻ የነበረው ባንኮች ኖቱ በጣም ብዙ ስለሆነ እንደዛኛው ጊዜ አይደለም ያኛው ኖቱ ትንሽ ነው አሁን ብራንች ጨመረ ቢሆንም ያሁን ኖት ብዙ ስለሆነ በሚል ነው ያሰብነው። ሁለተኛ አካውንት መክፈት በራሱ አሁን ካለው ዳብል ሊያደርግ ይችላል የሚል ግምት ነው ያለን። ለማስተናገድ ተቸግራላችሁ የሚል ስጋት ስለነበረን ነው። ዋናው ስራው የሚያልቀው ባንዶር ነው። ካንዶር በኋላ ያለው የተናነሽ የተዘነጉ ገንዘቦች ለማስተናገድ እድል መስጠት እንጂ ባንዶር ውስጥ ከመቶ ሺህ ብር በላይ ያለው ማንኛውም ሰው አካውንት ከፍቶ የሚጨርሰው በዚህ ወር ይሆናል። አንድ ሁለተኛ አንድ ሰው 10 ሚሊዮን ብር ኖሮት በአምስት ሰዎች ገንዘቡን እየላከ እናንተ ጋር ወደ ራሱ አካውንት ማስገባት አይችልም። ብር ይዞ የመጣው ሰውዬ መታወቂያውና ስሙን ወስዳችሁ በሱ ስም ነው አካውንት የሚገባው። አንደኛ አካውንት የሚከፈተው፣ ሁለተኛ ባመጣው ሰው ስም አካውንት የሚከፈተው። ምን ማለት ነው? አትሊስት ትክክል ባልሆነ መንገድ የተሰበሰበ ሀብት ካለም ይሰራጭልን። ገንዘብ በስምህ ቀይርልኝ የሚል ሰው ሰርቆት ስለሆነ ተቀብላችሁ የምትቀይሩ ሰዎች ደግሞ በእናንተ አካውንት ስለሆነ ውሰዱት ገንዘቡን። አትሊስት ዲስትሪቢሽኑ ይስተካከል ማለት ነው። 100 ሚሊዮን በተለያየ ሰዎች ካደረገ በተለያየ ሰው አካውንት ከሆነ ፌርም ባይሆን ሰምሃው ስርጭቱን ስለሚያበዛው ከጥቂቶች ስለሚያስወጣው ጥሩ ነው። እሱም ጥሩ ማለት ንጽጽር ነው። እንግዲህ የሚቻለው የሚፈለገው ፉሊ ህጋዊ ማድረግ ነው። ይህንን እያንዳንዱ ሰው አካውንት እየከፈተ ብሩን ማስቀመጥ ከቻለ የካሽ ትራንዛክሽን ከቀነሰ በእናንተ ኢንዱስትሪ ውስጥ ያለውን ኢምፓክት መናገር አያስፈልግም። ከአይነ ስውራን አንጻር በተደጋጋሚ ኢሹ ይነሳል። በአሁኑ የብር ኖት ለውጥ በከፍተኛ ደረጃ የእነሱን ጥያቄዎች ምላሽ ለመስጠት ጥረት ተደርጓል። ሁለተኛው የፋይናንሻል ሴክተሩ እንዲገነዘብ እንፈልገው ከፍተኛ ጥራት ያለው ኖት ነው። ይሄ አባባል ሳይሆን መጀመሪያ ሀብት ላለማውጣት የተለያዩ ሀገራት ወዳጅ ሀገራት ለምነን ነበር ብሩ እንዲያትሙልን ሳናወጣ ገንዘብ እንዲያትሙልን። በዛ ሂደት ውስጥ የተማርነው ነገር ሁለት ነገር ነው። አንደኛው የብር ጥራት የምናወጣውን ወጪ ይወስናል። የብር ጥራት የምንፈጽምበት ጊዜም ይወስናል። አንድ ወዳጅ ሀገር አትምላችኋለሁ ብሏል። 3 ዓመት ከሰጣችሁኝ በሶስት ዓመት ጊዜ በተወሰነ ደረጃ ኳሊቲው ኤግዛክትሊ ከዚህ ጋር ትንሽ ዝቅ ያለ አትምላችኋለሁ በነጻ ብሎ ነበር። ግን 3 ዓመት በጣም ሰፊ ጊዜ ነው። ሁለተኛ ጥራት ኮምፕሮማይዝ ማድረግ አልነበረብንም። ጊዜ ለመቆጠብ በአንድ ሀገር ሳይሆን በብዙ ኩባንያዎች ነው ያተምነው ገንዘቡን። ጥራቱን በሚመለከት እኔም ለመንኳቸው ሀገራት እንደነገሩኝ የዚህ ብር ጥራት እናንተ መደም ስለምታውቁ በተቻለ መጠን ከፍ ያለና ረጅም ጊዜ ማገልገል እንዲችል ተደርጎ የተሰራ ነው። ሴኩሪቲ ፊቸሩም እንደዚሁ ቅድም ይናገር እንዳነሳው በተቻለ መጠን ለፎርጅድ እንዳይጋለጥ ሆኖ የተሰራ ነው። ከዚህ በተጨማሪ በብር ኖቶች ላይ ከኋላ ያለው ትርክት ናሬሽን አንደኛው ለኢትዮጵያውያን አስፈላጊው ነገር ሰላም ነው። ሰላምን የሚያንጸባርቅ መሆን አለበት። ለዚህም እያንዳንዱ ህፃን እያንዳንዱ ሰው እርግብ ብቻ ሳይሆን የሆነ አበባ ያዘች እርግብ ናት የምትታየው፣ እሷን እያየ ለሰላም ያለንን ፍላጎትና ቁርጠኝነት የምናሳይበት እንዲሆን። ሁለተኛ ከአምስቱ በኢኮኖሚ ካስቀመጥናቸው ፒላርስ አንዱ ቱሪዝም ነው፣ ግን ደግሞ የተዘነጋ ነው። ባለፉት ዓመታት ከቱሪዝም ማግኘት የሚገባንን አላገኘንም። አሁን ኢንቨስት እያደረግን ነው። ቱሪዝምን የሚያንጸባርቅ መሆን አለበት። ጥቁር አንበሳ የኢትዮጵያ መለያ ነው። ዋሊያ አይቤክስ የኢትዮጵያ መለያ ነው። ሂስቶሪካሊ ቅድም የተነሱት ቅርጾች፣ ቅርጻቅርጾች እና ቤተ መንግስቶች እነሱም የኢትዮጵያ መለያ ናቸው። እነሱም በደንብ በሚያሳይ መሆን አለበት። ቱሪዝም አትራክት የምናደርግበትና ያን ቲንኪንግ ኢንደክት የምናደርግበት መሆን አለበት የሚል እሳቤ አለው። ሶስተኛ ከታሪክ አንጻር አካታች መሆን አለበት። ሁሉን ኢትዮጵያዊ የሚያካትት መሆን አለበት።
ፋሲል አለ ድሮም አሁንም፣ አክሱም አለ ድሮም አሁንም፣ ሐረር አልነበረም አሁን ነው የገባው፣ ሶፍመር አልነበረም አሁን ነው የገባው። ሁሉንም ታሪክ ማስቀመጥ ባንችልም በተቻለ መጠን ኢንክሉሲቭ መሆናችንን ማሳየት አለብን። በትራክተርና በበሬ የሚታረስ እርሻ ከምናደርግ ሞደርን ይሁን እርሻው ትራክተር ይሁንና በበሬ የሚታረሰውን ትተን ግመል እናርግ። አፋሮች፣ ሶማሌዎች እና ሌሎች አርብቶ አደር አካባቢዎች የእኛ ገንዘብ ነው ብሎ እንዲያስቡ ግመል እንጨምርበት። ያኔ ነው የኢትዮጵያ ብር ሆኖ ሁሉንም የሚያካትት የሚሆን። ከታሪክ አንጻር በተቻለ መጠን አካታች ይሁን ነው። ሶስተኛው በእኛ በአስር ዓመት እቅዳችን ውስጥ ፒላር የሆነው ግብርና ነው። ግብርናን ከምናስበው በኩታ ገጠም ሞደርን ከማድረጉ ጋር የተያያዘውን ዘመናዊ እርሻ የሚያሳይ ይሁን። አራተኛ ኢንዱስትሪ ነው፣ ኢንዱስትሪ የሚያመላክት ይሁን። ሶስቱ ከአምስቱ ፒላሮች ያልተካተተው ማይኒንግ ብቻ ነው። ቴክኖሎጂ ራሱ የብሩ ህትመት እና የተሄንበት መንገድ ቴክኖሎጂን አፕላይ ያደረገ ነው፣ ተካቷል። ይሄ ፒላር ግብርና ተካቷል፣ ኢንዱስትሪ ተካቷል፣ ቱሪዝም ተካቷል። ማይኒንግ እንግዲህ ወርቅ ለማስቀመጥ ወርቅ እኛ ጋር ብቻ አይደለም ያለው፣ ደግሞ ወርቁ ሞቶ ብዙ ስላልጠቀመን ወደፊት በደንብ ከወጣ በምናሳትማቸው ብሮች ውስጥ እናየዋለን። እስካሁን ማይኒንግ ብዛም እዚህ ግባ የሚል ነገር አላመጣም በሚል አልገባም። የመጨረሻው ትብብር ነው። ለምናስበው ማንኛውም የሰላም የልማት የእድገት ጉዞ ኢትዮጵያውያን መተባበር አለባቸው። እሱን ደግሞ ምናልባት የክርስትና ምልክት ወይም የእስልምና ምልክት ወይም የአንድ አካባቢ የባህል ልብስ ካደረግን ሁሉም መጥቀስ ስለማንችል ኢትዮጵያውያን የሆኑ ሴትና ወንዶች ብራውን አይን ያላቸው በትብብር መንፈስ ቢታዩ እዚህ ጋር እጅ ለእጅ ተያይዘው ሁሉን ነገር የምናረጋግጥበት መንገድ እሱ ነው የሚል እሳቤ ነው ያለው። እና ቡና ያው ቡና ነው እንደምታውቁት። በተቻለ መጠን በዲዛይኑ፣ በጥራቱ፣ በጊዜው እና በሚስጥርነቱ አስፈላጊ የሚባለውን ነገር ለማምጣት ጥረት ተደርጓል። በእኛ በኩል ማክሲመም ማድረግ የሚገባንን ነገር አድርገን ነው እዚህ ያደረስነው። ከጥያቄ አንጻር የተነሳው ጊዜውን በሚመለከት ብሔራዊ ባንክ መልሶ ከባንኮች ጋር ተነጋግሮ አንድ ወር 90% 95% ሜጀር ስራ የምንሰራበት፣ ሌላ አንድ ወር የቀረውን የምንሰራበት፣ ምናልባት የሚንጠባጠብ ካለ በኋላ የሚታይበትን መንገድ ብንከተል እና ጊዜው አቤ እንዳነሳው በደንብ ኮንሲደር ቢደረግ ጥሩ ነው። ከቻላችሁ እናንተ የእኔ ፍራቻ አትችሉም ብዬ ነው። እናንተ እንችላለን ካላችሁ ቢያጥር መጥፎ አይደለም። በሁሉም መንገድ አቤ ያነሳቸውን ከገንዘብ ቁጥርና ከጊዜ አንጻር ታሳቢ ብናረግ፣ እህት ያነሳችሁን ከኢንፎርሜሽን አንጻር በጣም ትክክል ነው። እናንተም ከዛሬ ጀምሮ በሙያችሁ ሚዲያ በመጠቀም ማስተማር አለባችሁ። ስለ ገንዘብ ኖቱ ብቻ ሳይሆን ሴቭ ማድረግ ያለው አስፈላጊነት፣ ባንክ የተቀመጠ ገንዘብ አሁን በየቦታው የሚጠፋ የሚቃጠል ነገር ሲኖር ባንክ የተቀመጠ ነገር ለብዙ ነገር ጠቃሚ ስለሆነ ህዝቡ አውቆ ገንዘቡን ባንክ እንዲያስቀምጥ ማስተማር ያስፈልጋል። አዌርነስ ላይ እኛም እንሰራለን፣ እናንተም ብትሰሩ መልካም ነው። አንዳንድ አርሶ አደሮች የተከማቸ ብር ይይዛሉ የሚል ኮንሰርን ተነስቷል። በተለይ ወርቅ ባህላዊ በሆነ መንገድ የሚሰበስቡ አካባቢዎች በዛ ያለ ብር ይይዛሉ የሚል ሀሳብ ተነስቷል። ለሱ ያዘጋጀነው አሰራር ስላለ በሱ እናያለን ከእናንተ ጋር። ነገር ግን በጥቅሉ ባይወሰድ ሀሳቡ የኢትዮጵያ አርሶ አደር ቢያከማች ስንት ብር ነው ያከማቸው? 3 ሚሊዮን 5 ሚሊዮን ከዛ በላይ የኢትዮጵያ ገበሬ አሁን ባለው ሁኔታ ይባላል እንጂ ካሽ በቤት በምናምን አለም ቤት፣ በሬ፣ መኪና ገዝቶ ሊሆን ይችላል። ካሽ ግን አይመስለኝም። 3 ሚሊዮን ደግሞ ከሆነ ሀፉን በሱ ሀፉን በሚስቱ አድርጎ ትክክለኛን ክፍፍል ይኖራል። እሷም አካውንት አላት፣ እሷም ሴቪንግ አላት፣ እሱም ሴቪንግ አለው። እኛ የምንፈልገው ሴቷም ወንዱም እኩል በሀብታቸው ማዘን እንዲችሉ ስለሆነ በቀላሉ በሁለቱ ስም ሴቭ አድርገው ብሩ ማስቀመጥ ይችላሉ። እሱ ብቻውንም ሴፍ ካደረገው እንደምታውቁት ችግር ነው። በጋራ ይሆናል። ቢጣሉም ፍርድ ቤት ጭቅጭቁ ይቀንሳል ማለት ነው። ብዙ ሀብት ግን የሚያሰጋን አርሶ አደር አካባቢ የለም። ብዙ ያን ያክል አይደለም። ዋናው የተሰረቁ ሀብቶች ናቸው። እነሱን ነው ማምከን የሚያስፈልገውና ውጭ ቦርደር ላይ እና ከጎረቤት ሀገራት ያሉ ገንዘቦች በጣም ብዙ ብር ነው ጎረቤት ሀገራት ያለው። እነሱ እንዳይገቡ ባሉበት እንዲቀሩ ማድረግ ከቻል በኢትዮጵያ ኢኮኖሚ ውስጥ ሲግኒፊካንት የሆነ ለውጥ ማምጣት ይቻላል። ይህን እያደረግን ዘንድሮ ምርታችንን ካመረትን በሚቀጥለው ዓመት ሁላችንም የምንታዘበው
አሁን ካለው ሁኔታ በተሻለ ተረጋጋ ኢኮኖሚ መፍጠር ይቻላል። ይሄን ለማድረግ ደግሞ የያንዳንዱ ዜጋ ቁርጠኝነት ያስፈልጋል። እያንዳንዱ ኢትዮጵያዊ ይህ ብር ለውጥ በየቀኑ የሚያስቸግረውን ኢንፍሌሽን ለማስተካከል እንደመጣ አስቦ እያንዳንዱ ፖሊስ እና መከላከያ ይሄንን ካላደረገ የሱን ኑሮ መቀየር እንደማንችል አስቦ አንችልም ገንዘቡ መምከንም ይገባው መክኖ የኢትዮጵያ የኢኮኖሚ ስብራ ካልተስተካከለ በስተቀር የሰራተኛ ደሞዝ ጨምረን ኑሮ ማሻሻል አንችልም። የባንክ ሰራተኞች አለቆቻችሁ ቢፈልጉ እንኳን ኢትዮጵያውያን ስለሆናችሁ መረጃ ብሔራዊ ባንክ ባዘጋጀው የኢንፎርሜሽን ሴንተርና የፖሊስ ባለው የኢንፎርሜሽን ሴንተር በስልክ በማይከፈልበት እያንዳንዱ የባንክ ሰራተኛ መረጃ እንዲሰጥ፣ እያንዳንዱ ከስተመር መረጃ እንዲሰጥ፣ እያንዳንዱ ጥበቃ መረጃ እንዲሰጥ ይጠበቃል። ይሄን በትብብር በአንድ ወር በተሳካ መንገድ ከሰራን ብዙ ኢሌጋል ልምምዶች ይቆማሉ። ባንክ ብቻ አይደለም ካርታ የሌላቸው ባለቤቶቻቸው የማይታወቁ ህንጻዎች አዲስ አበባ ውስጥ አሉ። ትላልቅ ቪላዎች አሉ። ማን እንደገነባው አይታወቅም። 5 10 ተመሳሳይ ቪላ ገንብቶ ያስቀመጠ ሰው ብዙ ነው። አሁን ምትታዘቡ ከሆነ ሰው የሚኖርበት ቤት የለም አዲስ አበባ ውስጥ። ከፍተኛ ቤት ችግር አለ። ሂዱና ሲኤምሲ አካባቢ ንዱ። ቤት እንዳለ ክፍት ነው። የተገነቡ ቤቶች ሰው የለባቸው። የተገነቡ ህንጻዎች ሰው የለባቸው። ሰው ደግሞ ቤት የለውም። ይህንን ሰውና ቤት ማገናኘት ያስፈልጋል። ማንንም ይገንባው ማን ቤት ባዶ መቀመጡ ለሀገር ኪሳራ ነው። ብዙ ክፍት ቤቶች አሉ ሰው የለባቸው። እነሱም ማገናኘት ያስፈልጋል። ለዚህ ሁሉ የኢኮኖሚክስ ብራት ጥገናም ይሆን ስራ ስለሆነ ባንኮች ደግሞ በደንብ ስለምትገነዘቡ ይህንን ጉዳይ በቅርበት በኃላፊነት ስሜት እንድታግዙ ከሙያም አንጻር ድጋፍ ማድረግ ያለባችሁ አከባቢ ካለ የብሔራዊ ባንክ ከወትሮ በተለየ በሩን ክፍት አድርጎ ይጠብቃችኋል። በሙያ ግዛችሁ ይህንን ሚሽን እናሳካውና እየተንገጫገጨ ያለውን ኢኮኖሚ እናረጋጋው። አለበለዚያ የጀመርናቸው መጨረስ እንቸገራለን። ሁላችሁም እንደምታውቁት በኮሮና ምክንያት የሚያበድር የሚረዳ አቅም አለው የሚባል መንግስትና ሀገር ሁሉ ተጎድቷል። አሁን ለኛ ለመስጠት ሳይሆን ራሱ በሀገሩ ያሉ ስራት ሰዎች መደጎም ኩባንያዎች መደጎም ፈተና ሆኖባቸዋል። ብዙዎቹ ብዙም እናገኘው እርዳታ እንዳለ መጠበቅ ሳይሆን በሀገር ውስጥ ያለውን ሀብት በህግና በስርዓት ያገላበጥን ማደግ ማከለ ያደረገ አካሄድ መከተስላልብን በተቻለ መጠን ከፍተኛ ድጋፍ እንድታደርጉልን በዚሁ አጋጣሚ ጥሪ ማቅረብ ፈልጋለሁ። በዚህ ስራ ውስጥ የተሳተፋችሁ የብሔራዊ ባንክ የስራ ኃላፊዎች፣ የማክሮ ኢኮኖሚ ቲም እና የብሔራዊ ባንክ ቦርድ አባላት ከፍተኛ ምስጋና ላቀርብላችሁ ፈልጋለሁ። ባንኮች በዚህ ሚሽን ውስጥ ከመንግስት አቋምና ፍላጎት ጋር ተስማምታችሁ ጥራት ያለው ባንክ በመንገድ መስሩትን ባንኮች መንግስት በተለየ መንገድ ሪኮግናይዝም ያደርጋቸዋል፣ ፕሮሞትም ያደርጋቸዋል። ላጠፋው ብቻ ለምንቀጣው በደንብ ለሚሰሩት ፕሮሞትም እናረጋለን። የኢትዮጵያ ህዝብም ለሱ እድገት የቆሙትን ባንኮች አውቆ አሳለፉን እንዲያስተካክል ፕሮሞት እናረጋለን። በጥሩ ለማትሰሩ ባንኮች እና አሁንም ኦሬዲ አንዳንድ በፋይናንሻል ኢንተለጀንስ መረጃ ያገኘንባቸው ያለናቸው ባንኮች ደግሞ ጠንከር ያለ እርምጃ እንወስዳለን። እዛ ያለ ማናጀር ሁለተኛ በኢትዮጵያ ባንክ ውስጥ አይሰራም፣ ያ ባንክ በዛ ባንክ አይቀጥልም። የሚጭበረበር ነገር የሚባል በፍጹም ቶለሬት ስለማይደረግ ጥንቃቄ አድርጉ። ቦርድ አባት የጠራንበት ዋናው ምክንያት በኋላ እንዳትጨው አሁን እንድትመሩት ነው። ይህንን ጉዳይ በቅርበት ምሩት። የቦርድ አባላት ሲዮዎች በቅርበት ምሩት። በቅርበት ካልመራችሁ በጉዳዩ ባትኖሩበትም ስላልመራችሁ ትጠየቃላችሁ። ይህን ብዙ ብር ነው ያወጣንበት፣ በጣም ብዙ የደከምንበት ስራ ስለሆነ በቀላሉ ማናልፈው መሆኑ ታውቆ በከፍተኛ ኃላፊነት ስሜት ይህንን ስራ ካሳካን የኢትዮጵያ የኢኮኖሚ ስብራት በከፍተኛ ደረጃ ለማስተካከል እና ሌቦች፣ ብር ያከማቹ ሰዎች፣ ሙሰኞች የነበረው ይመክናል። ከአሁን በኋላ ደግሞ እንዳይንቀሳቀሱ በባንክ ተብሏል። ሙስና እንኳን ከቀነሰልን እኮ ቀላል አይደለም። እሱ ከቀነሰ የኢትዮጵያ ሕዝብ ፎይታ ስለሚያገኝ በትብብር መንፈስ ይህንን ፕሮጀክት እንድናሳካ አደራ ማለት እፈልጋለሁ። እስከ ቅርብ ጊዜ ድረስ 10 ቀን 15 ቀን ነው ይሄ ኢንፎርሜሽን ከወጣ። ባለፉት ወራት ፕሮጀክት ኤክስ ብለን አንድም ሰው መረጃውን የካቢኔ አባላት ተጨምሮ ብዙዎች አያውቁትም እና የፕሮጀክት ኤክስ አባላት የተሳካ ስራ ስለሰራችሁ እናንተን በጣም አመስገን እፈልጋለሁ። በዚህ መንገድ አዳዲስ ሀሳቦች እያሰብን እየሰራን
የሀገራችን ኢኮኖሚ የምናስተካክልበት ሰላማችን የምናረጋግጥበትና የብልጽግና ፋውንዴሽን የምንጥልበት ይሁን። ባንኮች ባገዝናችሁ ልክ አግዙን፣ በተከላከልናችሁ ልክ ተከላከሉን። ያን ማድረግ ካልቻላችሁ ብዙ ሳንጣላ አንድ ባንክ ብቻ በማምጣት ስለምትዋጡ በጥንቃቄ ይህን ሚሽን እንድትፈጽሙ አደራላችኋለሁ። አደራው ከተበላ እንግዲህ ያው በጋራ ይሆናል ኪሳራው ዛይድ